የቅርቡን የትግራይ ክልሉን ወታደራዊ ዘመቻ ተከትሎ በክልሉ ጉዳት የደረሰባቸውና የተዘጉ የአምራች ኢንዱስትሪዎች በቶሎ ወደ ስራ እንዲገቡ ደግፋለሁ ሲል የንግድና ኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያስታወቀው በትግራይ ክልል ከሚገኙ አምራች ኢንዱስትሪ ባለሀብቶች ጋር ባደረገው ውይይት ላይ ሲሆን በውይይቱም በትግራይ ክልል 93 በመቶ የሚሆኑ ከፍተኛ እንዲሁም ደግሞ 40 በመቶ የሚደርሱ ደግሞ በአነስተኛና መካከለኛ ኢንዱስትሪ ዘርፎች ላይ የተሰማሩ ባለሀብቶች መኖራቸውም ተነግሯል። የህግ ማስከበሩን ዘመቻ ተከትሎም በክልሉ በተፈጠረው አለመረጋጋት ሳቢያ በርካታ አምራች ኢንዱስትሪዎች ስራ ማቆማቸውም ተገልጿል። በኢንዱስትሪዎቹ ላይ የቃጠሎ የመሰረቅና መሰል አደጋዎች ማጋጠማቸውም በውይይቱ ላይ የነበሩ ባለሀብቶች ገልጸው በጦርነቱ ምክንያትም ስራቸውን ሙሉ በሙሉ ለማቆምና ለኪሳራ መዳረጋቸውንም አስታውቀዋል። የንግድና ኢንዱስትሪ ሚኒስቴርም ጉዳዩን ከግምት በማስገባት በአስገዳጅ ሁኔታዎች ስራ ያቆሙትን ኢንዱስትሪዎች ለማገዝ ኮሚቴ ማቋቋሙንና ጥናት በማድረግ በራሱ በሚኒስቴር መስሪያ ቤቱ ሊፈቱ የሚችሉትን ከሌሎች መፍትሄ ከሚያስፈልጋቸው ጉዳዮች ጋር በማቀናጀት እንዲሁም ደግሞ ከሚመለከታቸው አካላት ጋር በመነጋገርና በመተጋገዝ ተቋማቱ በጊዜ ወደ የስራቸው እንዲመለሱ ድጋፍ አድርጋለሁ ብሏል። በመድረኩ የተነሱትን የባለ ሀብቶቹን ጥያቄዎችና የሚኒስቴር መስሪያ ቤቱን ምላሽ ሪፖርተራችን ረዳይ ትሸቱ እንዲያዘጋጅተዋለች። መኪኖቹ ተዘርፈዋል፣ የት እንደተወሰዱ አናቅም። ትራክተሮቹ በሙሉ ተወስደዋል። ህንፃዎቹ፣ መኖሪያ ቤቶቹ፣ ስቶሮቹ፣ ቢሮዎቹ በሙሉ ፈርሰው ቆርቆሮ መወሰድ ብቻ ሳይሆን ግንቡም ጭምር እንዲፈርስ ተደርገዋል። ሴንትራል ፒቤቶች ነበሩ፣ በጣም ኮምፒውተራይዝድ የሆኑ ለኢሪጌሽን ሲስተም በሙሉ እንዲጠፉ ተደርገዋል። ኢሪጌሽኑ ተበላሽተዋል። ለአስር ዓመታት ያሳደግነው እርሻ ግማሹ የተረፈውን በውሃ ጥምም ላይ ነው ያለው አሁን መቃጠሉ ነው። ሌላው ደግሞ ቆራርጠውታል፣ ጠፍተዋል። ከሁሉም ነገር የሚያሳዝነው ደግሞ የወተት ፋብሪካው ከብቶች ለመኖ ሲባል ፋብሪካው አድጎደም ነው ከብቶቹ ራያ ነበሩ። ከብቶቹ በሙሉ ነድተው ወስዷቸዋል። መንግስት ችግሩን አይቶ አንድ መፍትሄ እስካላመጣ ድረስ በራሳችን አቅም እርሻውም ሆነ ወተት ፋብሪካው እናስጀምረዋለን የሚል ተስፋ የለንም። ፈጽሞ ሌላ ቀርቶ ሰራተኞች እንኳን እስካሁን ድረስ የሰሩትን ከፍለን ለማሰናበት ባንኩ ስለማይሰራ ዝም ብለው ነው ያሉት። በዚህ በህግ ማስከበሩ ስራ ላይ ያው ፋብሪካችን በጣም ትልቅ ጉዳት ደርሶበታል፣ ተዘርፏል። የቀረው ደግሞ በአጠቃላይ ተቃጥሏል ማለት ነው። እና ማሽነሪዎቹም ኦልሞስት ኤሌክትሪካል ፓርታቸው በጣም ጉዳት ደርሶባቸዋል። ቢሮዎቹም አጠቃላይ ዶክመንት፣ ኮምፒውተሮች፣ ሁሉም ነገር ተቃጥሏል ማለት ነው። እና ትላልቅ ፕሮጀክቶች አሉን እዚህ። ለምሳሌ የኢንሳ ፕሮጀክት አለ፣ ሊመረቅ በጣም አጭር ጊዜ ነው የሚቀረው። የእኛን ስራ ነው የሚጠብቀው፣ ቆሟል። ሰራተኛውም ተበትኗል። የውጭ ዜጎቹንም ወደ ሀገራቸው ልከናል። ምንም መክፈልም ስላልቻልም መንቀሳቀሻም ስለሌለን ማለት ነው። ፋብሪካችን መቀሌ ነው ያለው። ፋብሪካው ላይ የደረሰ ጉዳት የለም፣ ኤክሰፕት ሰራተኛው ከመበታተን ውጭ በቃጠሎ የሚሆን በምን ይሆን የደረሰ ጉዳት የለም። አሁን ምናልባት አሁን እንደተገለጸው ስራ ወደ ስራ ለመግባት ከሚያስቸግረን አንዱ ሊተበታት ነው የመጡ መኪኖችን እየገጣጠምን በተለይም ደንበኞቻችን በሺዎች የሚቆጠሩ አድቫንስ ከፍለው በአዲስ አበባ እየተጠባበቁ ይገኛሉ። አብዛኛው ያመጣናቸው መኪኖች 138 የሚሆኑ በደረቅ ወደብ ነው ያሉት መቀሌ፣ ከዛ አልወጡም። ቀሪዎቹ የህግ ማስከበር ሂደቱ ሲጀመር ግን ዲስቲኔሽኑ መቀሌ የነበረውን ወደ ሞጆ ቀይረናቸዋል። አሁን እዛ ላይ ትልቁ የገጠመን ችግር ምንድን ነው? አንድ እዛ መቀሌ ያሉትን የገቡትን እስከ ታህሳስ ብቻ ነው ማስተናገድ የሚችለው የሚል መመሪያ ወጥተዋል ጉምሩክ። ሁለተኛ ወደ ሞጆ የቀየርነውን ግን ሞጆ ስለሆነ ዲስቲኔሽኑ ወደ ውርስ የተላለፉበት ሁኔታ አለ፣ ይወረሳሉ ተብለን ማለት ነው። ምንም አይነት የኢንፎርሜሽን ልውውጥ ባልነበረን ሰዓት ላይ ድንጋጤ ውስጥ ገብቼ ነበር። ስፔሻሊ ምንድን ነው የምናደርጋቸው? የውጭ ዜጎቹን በተደጋጋሚ ከቻይና ይደውሉብን ነበረ። ምን አደርጋችሁ እንባል ነበረ። እንደ መታደል ሆኖ ከፍተኛ የዲፕሎማሲ ስራም ተሰርቶ ቻይናዎቹን ከትግራይ ክልል በሲኖትራክ ተጭነው ወደ አዲስ አበባ እንዲመጡ ተደርጎ ከሌሎች ካምፓኒዎች ጋር አብሮ የእኛም ወደ 12 የሚሆኑ ቻይናዎች
መተው አሁን ድረስ ቤት ተከራይቼ ቀለባቸውን እንትያልን አኑረናቸዋል። እንዳንመለሳቸው ጦርነት ስለሰሙ አይመጡም የሚል ፍራቻ ስላለን ደሞም ባጭር ጊዜ ውስጥ መንግስትም ቃል ገብቶ ስለነበረ ባጭር ጊዜ ውስጥ ነገሩ ይጠናቀቃል ብለንም ተስፋ ስላደረግን አላክናቸው ምስቲልናው ቁጭ አርገናቸዋል። በንግድና ኢንዱስትሪ አንድ ታስክ ፎርስ በማቋቋም ማጣራት መረጃ እንድሰጡ ከኛ ጋር ተቃርባችሁ እንድትሰሩ መረጃው እንዳላችሁት የወደሙ ፋብሪካዎች የተዘረፉ ፋብሪካዎች እሱ በሕግ አግባብ ነው የሚሄደው። በእኛ በኩልም ንግድና ኢንዱስትሪ ሚኒስቴር ብቻ ሳይሆን በዚህ ውስጥ መሳተፍ ያለባቸው ባለድርሻ አካላት ይሳተፋሉ። በትንሹ ተደግፋችሁ ወደ ስራ መግባት የምችሉትን ኮሚቴው ያጣራል። ከዚሁ ከጉምሩክ ጋር ታይቶ ጅቡቲ ወደብ ላይ ያለው መንገድ በመዘጋቱ ምክንያት ከጅቡቲ ወደ ሰሜኑ ክልል ወደ ትግራይ ክልል ልታጓጓዙ ያልቻላችሁትን ኮንቴይነር ጅቡቲ ላይ ያለውን በሞጆም ላይ ያለውን ድምሬጁ እንዴት ይሆናል የምለውን ነገር ይህም የታክስ ፎርሱ በሚያቀርበው ለማናጅመንት ተቀርቦ ለመንግስትም እንግዲህ ቀርቦ የሚታይ ይሆናል ማለት ነው። ኮንትራክት አግሪመንት ጋር ታይዞ ትግራይ ክልል ላይ ወደ 20 ሚሊዮን ዶላር አካባቢ ነው በየወሩ ኤክስፖርት የሚደረገው። እንግዲህ ከህግ ማስከበሩ በፊት ውል አስራችሁ ቅድም ሲነሳ እንደነበረው ከአሜሪካም ከተለያየ ሀገር ካላችሁ ባየር ጋር ውል አስራችሁ ያ በውላችሁ መሰረት መፈጸም ያልቻላችሁ እና ወደ ዲፎልት እንገባለን ያላችሁትን በዚህ አኳንም የምንደግፋቸውናል ማለት ነው። ከጉምሩክ ጋር ታይዞ የህግ ማስከበር ስራው ሳይጀመር በፊት ከጅቡቲ ሞጆ ወደብ ላይ በተለያየ በጉምሩክ ቀጥ በሚያስከፍልበት ሂደት ላይ ያሉ ከዚህ ከድምሬጅም ጋር ታይዞ ከኮንቴነር ጋር ታይዞ ያሉ ችግሮችን ገልጻቸዋል። ይህን እንወስዳለን ማለት ነው። በዚሁ የንግድና ኢንዱስትሪ ሚኒስቴር ባሰናዳው የውይይት መድረክ ላይ በቀጣይ በኢንዱስትሪው ዘርፍ ዘላቂ ሰላምን ለማስፈን የኢንዱስትሪ አደረጃጀት ፖሊሲን እንደሚያዘጋጅና ልዩ ድጋፍና ክትትል እንደሚያደርግ ሚኒስቴር መስሪያ ቤቱ አስታውቋል።